ጊዮም መኮንን እባላለሁ። ጓዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ አራተኛ ዓመት የኮምፒውተር ሳይንስ ኤንድ ኢንጂነሪንግ ተማሪ ነኝ። ዛሬ ከኔ ጋር በዩኒቨርሲቲያችን ያለንን የቀን ውሏችንን እንዴት እንደሆነ አሳያችኋለሁ። አብራችን ቆዩ። ዛሬ ሮብ ነው። ጠዋት 2 ክላስ ስላለኝ ቶሎ ለባብስና በጊዜ ካፌ እወጣለሁ። የካፌ ሰልፋችን አጠይቁኝ። ቀድም ይቆጣው ጓደኛዬን ጠብቀውና አብረን ቀጥታው ድካፌ እንሄዳለን። ሰልፉ ምን ብያችሁ ነበር? ደሞ ሳልነግራችሁ የካፌያችን ቁልስ ደሞ የሚገርም ነው። ከካፌ እንደወጣው ቀጥታ ወደ ክላስ ሄዳለሁ ማለት ነው። ሁለት ተከታታይ ክላስ ከተማርኩ በኋላ ምሳ እስኪደርስ ወደ ላብ ሄዳለሁ። በነገራችን ላይ እኛ የሲሲ ተማሪዎች ከ3ኛ አመት ጀምሮ ፕሮጀክቶች፣ አሳይመንቶች እና ኮድ ምናረግበት የራሳችን በየባሳችን ላብ ይሰጠናል። እና ብዙን ሰዓታችን እዚሁ ላብ ውስጥ ነው የምናሳልፈው። ምሳሳ ሲደርስ ምሳ ከበላን በኋላ ፕሮ ወደሚባሉ ላውንጅ እንሂድና ቡና እንጠጣለን። ካፌ ቡናችንን ጠጥተን እንደጨረስን ጊዜውን ፋይናል ሰሞን ስለሆነ ቶሎ ብዬ ወደ ላይብረሪ ሄዳለሁ። ሴንትራል ላይብረሪ ማለት በግቢያችን ሰፊው ትልቁና እኛ ተማሪዎች በብዛት የምንጠቀመው ላይብረሪያችን ነው። ስታራሳት ላይብረሪ ከቆየ በኋላ ቀጥታ ወደ ጂም። ማን ነው ትምህርትና ስፖርትን አብሮ ማስኬድ አይቻልም ያለው?
ረጅም ድክም ብሎኝ ስለምወጣ ግቢ መለስና ሻወር ወስጂ እራት ማሚ ጋር ደውላለሁ። ማሚ ማለት የግቢ ተማሪዎች በብዛት እራት የምንበላበት ቦታ ነው። ሚገርም ፍርፍር አላት። እራት በልተን እንደጨረስን ከጀማው ጋር ተሰብስበን ፑል እየተጫወትን ትንሽ እናምሻለን። ቦይስ ወይ ግቢ መግቢያችን 3 ሰዓት ቶሎ ሳይረፍድብን በጊዜ መግባት አለብን።